ትልቁ በመጽሐፍ ቅዱስ የመኖር ትርጉሙ ራእይን ማየት ነው። እንዲብዬ ላውራችሁ ትልቁ በመጽሐፍ ቅዱስ ህግጋት ወይም አማኝ መኖር ካለበት በሁለት ነገር ነው ብዬ ነው ማምነው። ሌላው በሙሉ ቸርች የምናስተምረው ድጋፍ ነው። ይሄ ወሳኝ የምነግራችሁ በህይወታችሁ ሊጠቅማችሁ የሚችል ውጤታማ ለመሆን የሚያስፈልግ ይህንን ድሮ ባቅ ኖሮ ልጅ ሆኜ ዛሬ እዚህ ጋር አልሆንም ነበር። እዚህ ሎንግ ታይም ብዙ ነገር መስራት ይችል ነበር። ዩ አር ዘ ሞስት ላኪየስት ፐርሰን። ሃው ማች አይ ፔይ እኔ የማውቀው አስተማሪ በሌለበት ምድር ላይ ነው ያለ። አባት በሌለበት ምድር ላይ እንድታድግ የሚፈልግ ብዙ የለም። ባለበት እንድትቀጥል የተወሰነብን ሰዎች። ነገር ግን አሁን እንድታስቡት የምፈልገው በህይወት ስትኖር ሁለት ነገር ነው የሚያስፈልጋል። ሌላው ሁሉ አትሞክረውም፣ አትድገመም። እኛ ደክመናል፣ አታትድገም። የመጀመሪያው መጽሐፍ ቅዱስ እንደዚህ ይላል፣ መንፈሴን በሴትና በወንድ ልጆቼ ላይ አፈሳለሁ፣ እነሱም ህልምን ያልማሉ። ተመልከተው፣ ህልምን ያልማል፣ ራእይን ያያሉ፣ ትንቢትን። ሶስቱም ራእይ ነው። ጸሎት ሲያስተምሩን ያስተማሩን ቀደምቶቻችን ንስሐ ግባ፣ በዚህ ግባ፣ በዛ ውጣ፣ በዚህ ነው ጥፋቱ። እግዚአብሔር እሱን አልነበረም። የመንፈሱ መምጣት ሰው ወደ ውድቀት የሚሄደው ራእይ ስለሌለው ነው። ምን ሌላ ትርጉም የለም። ራእይ ስለሌለው ነው ወደ ውድቀት የሚሄደው፣ ወደ ስብራት የሚሄደው፣ ወደ ጥፋት የሚሄደው፣ ወደ ማይገባ የኑሮ ዘይቤ ውስጥ የሚገባው። የመጀመሪያና የመጨረሻው ራእይ ስለሌለው ነው። ይህንን ወቁ። ፋራስትሬት ስታደርግ ማለት መፈረካከስ ስትጀምር ወይም መቆሚያ ቦታ ስታጣ በህይወት ውስጥ የማይገባ ነገር ውስጥ ገብተህ ራስን ታገኛለህ። ማትሰራውን ስራ ውስጥ ትሰራለህ። ማይገባን የህይወት ምዕራፍ ውስጥ ራስን ታገኘዋለህ። ይሄ ራእይ የሚወስድ ጉዳይ ነው። ሰው ራእይ ካለው ለሚኖረው ነገር ዋጋ ከፍሎ መኖር ይችላልና ብለው። ሁለተኛው የሚያስፈልግ ሞገስ ብቻ ነው። ምክንያቱም ጸጋውን አብዝቶ ሰጠን ተብሎ ምን ብሎ ተጽፏል? አብዛኞቻችን ያየነውን ለመሆን ነው የምንሞክረው፣ አልተሰጠንም ለመሆን ነው የምንሞክረው። ለምሳሌ ሰዎች ታምር ሲያደርጓል፣ ጌታ ሆይ ታምራት መንፈስ መንፈስ ቅዱስ እንደወደደ ጸጋውን ምን ይላል? ይሰጣል። በራእይ ስትሄድ የወደደብህን ፋንክሽን ማድረግ ይጀምራል፣ መንቀሳቀስ ይጀምራል። በቦታው መገኘት ነው። ሞገስ ግን ወንድሜ፣ ሞገስ ከሌለ እርሳው። መጽሐፍ ቅዱስ ኢየሱስን ያገኘው ሞገስ ነው፣ በሰውም በእግዚአብሔርም ፊት። ሙሴን ጥራልኝ አንድም የእግዚአብሔር ሰው ተነሳ ካልክ ሞገስ አብሮት ነው። ሞገስ ከሌለው ትርፉ መድከም ነው። ሁለቷን ብቻ አብዝታችሁ ጸልዩ። ልምናችሁ ይህንን ነው ፋይናል ኮንክሉዥን ላይ የደረስኩት። ከዛ ውጪ አትድከም። ዳቦ ስጠኝ ብላ አትሞክር። ዳቦን የያዘ ሰው በመንገድ ላይ አለ። ሞገስ ስታገኝ በነቢዩ ፊት ሞገስን አግኝቶት ሲል በንጋታው ላይ ዳቦ ያገኘ ሰው በመንገድ ይገናኛል አለው። ዳቦውንም ይሰጠዋል። ዳቦውን ተቀብሎ ይሄደ። ከዛስ በኋላ አሁንም ስለ ራሱ ትንቢት ተናገረ። ቴዲዩሲ መጀመሪያ ሞገስን አገኘ። ቀጥሎ ያቱ እንደዚህ ብዙ አታካብዱ፣ ብዙ አትጨናነቁ።